Nurwa baydelatim molto baytarfatim. Enchet sabra sifet safta bemtaganyat anastenye kengabi fatariwan yemesegenech dekkama natwan yetorech hulet lijochwan yemtasaddek yezemanot ankara setnat. በጣርማ አብሮ ረዳ የምትገኘው የዛሬቱ ባለታሪካችን አባቴ ወርጅነት የማታ እናቴ ግን አለች ያው በሽተኛም ብትሆን አለች ቤት ያው ጸበል የተንከራተተችም ብትሆን ማን ልጆች አሉኝ ሁለት ነች እና ልጆቼ አንደኛ 11 አመት ሆነ ወንዱ 7 አመት ሆኖታል ጥንጀት እየሸጠው ጥስ እየሰፋ ስፊት ሞሰብ እየሰፋ ነው መኖሩ ግን በእግዚአብሔር ቸርነቱ ያኖረኛል እንደማንኛውም ሰው አሸባሪውና ወራሪው የትግራይ ቡድን ይህች ባለታሪካችን ወዳለችበት ቀይ ዘልቆ ገብቷል የተለመደውን የእናቶችን መቀነት እየፈታ ሲዘርፍ የአካባቢውን እንስሳ ሲያርድና ሲገል ከቆየ በኋላ የርኩሰት ማሳያ ተግባሩ የሆነውን ሴቶችና ህፃናትን እያስገደደ ይደፍር ጀመር። ይችን ባለ ታሪክ የቀሚሷ ክብር በአረመኔዎቹ ከተደፈረው አንዷ ነች። መጡ ሲባል ቤት ነበር ነበርቱ ከዛ ሁለት ቀን ዋሻ ሄድን ገደል ማለት ነው። ከዛ ዛም ስንሄድ ከባድ መሳሪያው ስለጠመዱ በከባድ መሳሪያውን ፈራን። ከዛን መጣና ቤታችን ገባን ሲመጡ እኔ ያልኳት ሴቷ ልጅን ተዋለይ መጣይ ከዛ ውጭ አላት ልጅቷን በጀመሪያ እኔ እንግደለኝ ሲን ግን ዳፈነካት ግን እኔ እንግደለኝና ይፈልኩም ማረክ ሰለካይ ነይ ስለው እሺ አለ ከዛን ስር ነው አለቀ ተቀመጥ በጣም ነው ለመንኩት አረ በክርስቶስ እህት የለም እናት የለም ተወኝ ብዬ በጣም ስለምነው ምንም አይመስላቸውም እነሱ የሰው ፍጡር የሌላቸው ናቸው ናጨካከናቸው ለየት ያለ ነው ከዛ መጣ ብሎ ሄደ ይሄ ነገርማ በቃ እሱ እንደዚህ ሆነ ጓደኞቹን ሰብስቦ ሊያመጣብኝ ነው ማንነቴን አጠርቶ ሄዷል ይህ አሸባሪና ወራሪው የትግራይ ቡድን በየቤቱ ብዙ እናቶችን አንገት አስደፍቷል የእምነት ተቋማትን አርክሷል ንጹሃንን ገሏል ያላሰበችው ዱብዳ የወረደባት ይች ባለ ታሪክም ዛሬም ድረስ የነኝህ አውሪዎች ምስል በአምሯ እየተመላለሰ ጤና ነስቷታል እኔ አሁን ድረስ ራሱ ያሉ ነው ይመስለኝ ፍጹም ጭንቅላት ውስጥ አልተቀርጸዋል አሁን ድረስ ማነው ቤት ሲከባ ያሉ ነው ይመስለኝ ለምን እኔ እንጃ ብዝብዝ እንደዚህ አይነት ሰው አይቼም አጋጥሞኝ የማያውቅ ዘመን እስካሁን ሲቻለ እንድስደስ ሰው ልጅ እስከማድ ድረስ እንደዚህ አይነት ነገር አጋጥሞኝ አያውቅም ጭንቅላቴ በጣም ተነክቷል ግን ያው ልጆችን እያየ ተስፋ ቆረጥኩ እንደገና እንዳድስ ህይወት እየመረሁኝ ነው ያለሁት በየጓዳ ጎድጓዳው በዚህ አረመኔ ቡድን ብዙዎች የቀሚሳቸው ክብር ተደፍሯል እነሱን ቤት ይቁጠራቸው ይህች ባለ ታሪክም የበርካቶች አማራ እናቶችና ህፃናት የግፍ ጽዋ ቀማሾች አንዷ ማሳያ እንጂ